ኮድ የልምታዊ በረንታን አንቺ የልምታዊ በረንታይ ካለሽበት ቦታን ኮድ የነሻሉ በረንታን አንቺ የልምታለሽ በረንታን አለብኝ ውለታን አስማማው ባላለው ባንዳቤት ወረዳ የዲድግሜ ቀበሌ ጽፈት ያላፊ ነኝ። እንዳንዳቤት ወረዳ እንግዲህ ጤፍ በመስመር የተለመደ ቢሆንም ወይም ጤፍ በመስመር ስንዘራ ችግር አለ። ችግሮቹም አንደኛ አርሶ አደሩ በትክክል ቦታ ያለማስቀመጥ፣ ሁለተኛ የማዳበሪያ አብ ማዳበሪያና ጤፉን የማገናኘት፣ ሶስተኛ ያው ጉልበት የመፍጀት፣ አራተኛ ያው አርሶ አደሩ ዘሩ ሳያበጥር የመዝራትና ምርጥ ዘር ያለመጠቀም፣ ይህ የመሳሰሉ ችግሮች ሲሆኑ በዛሬው ዕለት የጤፍ በመስመር አዘራል ትክክለኛ አዘራሩን በአቶ ዘላለም መንግስቱ ማሳ ዛሬ እናያለን። በጥሞና እንድትከታተሉ ሰላም ነው። ሰላም አደርጋጅ ዘላለም፣ ይህን ስራ በጠዋቱ ተያይዘዋል። ዛሬ ያው ጤፍ በመስመር ለማሳየት መጥቻለሁ እንደተቀጣጠር ነው። ፈቃደኛ ነህ? ጋሸው ሰላም ነው። ያው ባለፈው ጤፍ በመስመር ለመዝራት ያው ተቀጣጠረን ነበር። እኔም ያው ትመጣለ ብዬ በዛሬው ዕለት ያው ስለወሰንኩኝ ቤተሰቦችን ይዤ ተሰልፌ ይኸው እንግዲህ ጀምሬ እያየሄ ነው። እሰይ እንኳን ደህና መጣህ። ለመማርም ዝግጁ ነኝ። አዎ መንጣት ግን ጥሩ ነው። ተቀብያለሁ። አሁን በሮቹ ከሚቆሙ እኔ እናንተ ያው ጣንበልና ያለውን ነገር አሳየኝ። በሮቹ ከሚቆሙ ልጁ አጋጅ ስላለኝ ልጁ ይምጣና በሮቹን ግባ ይበላቸው። ተመስገና ግባ ይበላቸው። እቺ በመስመር እየዘሩ ነው መሰል። እስኪ እንድና ያለውን ሁኔታ እንየው ላሳይህ። እሺ ዘላለም፣ ያው ጤፍ በመስመር ሲዘራ መሟላት ያለባቸው ቅድመ ሁኔታዎች አሉ። አንደኛው የማሳ መረጣ ነው። ማሳ መረጣ ቀይ ቡናማና ኩትቻ አፈር ነው ጤፍ ለጤፍ ማሳ ተስማሚ የሚሆነው። ዞሮ ዞሮ ማሳውን ከመረጥን በኋላ ከ3-5 ጊዜ የእርሻ ድግግሞሽ ይታረሳል። ኛው ደግሞ ያው መሟላት ያለ ጤፍ በመስመር ስንዘራ መሟላት ያለባቸው ቁሳቁሶች አሉ። አንደኛ በሬ ነው፣ ሁለተኛ ማዳበሪያ፣ ሶስተኛ ምርጥ ዘር፣ አራተኛ የሰው ኃይል ጉልበት ጤፉን በመስመር የሚዘራልን ያስፈልገናል። አንተ ግን ይህን ሁሉ አሟልተህ ተገኝተሃል። ያው ዞሮ ዞሮ ወደ ተግባሩ ነው ቀጥታ የምንገባው። ጤፍ በመስመር ለመዝራት መሟላት ያለበትን ቁሳቁስ አሟልተሃል አይደል? አዎ አሟልቻለሁ። በቃ እስኪ እንሂድና እንያቸው። እሺ እንሂድ። ጤፍ በመስመር ለመዝራት አዘጋጅ ያልኩን ቁሳቁሶች አዘጋጅተሃል? እስኪ እንያቸው አንድ ባንድ። አንደኛ ማዳበሪያ አዘጋጅተሃል፣ ሁለተኛ ምርጥ ዘር አዘጋጅተሃል፣ ሶስተኛ መዝሪያዋን ሃይላንድ አዘጋጅተሃል፣ የማዳበሪያ መያዣ እቃም አዘጋጅተሃል፣ ገመድም ያው የመስመር ማውጫ አዘጋጅተሃል። በጣም ጥሩ ነው። የጎደለ እቃ የለም። አዘጋጀኸው እንደኛ አካባቢ የሚሆን ዘር ነው። እንደኛ አካባቢ የሚፈልገው ቁንጮ ዘር ነው። እንግዲህ ቁንጮ ዘር ለአንድ ሄክታር 15 ኪሎ ግራም ነው።
ያንተ ደግሞ አንድ ጥማድ ማሳናት የሚያስፈልጋት የዘር መጠን 3.75 ኪሎ ግራም ነው። በጣም አሪፍ ነው። ማዳበሪያም አዘጋጅተሃል። ዝሮ ዝሮ ጥቁር ማዳበሪያ ሙሉ በሙሉ በዘር ወቅት ነው የሚዘራው። የሚያስፈልገው የግብዓት መጠን እንግዲህ ለጥቁር አፈር ጥቁር ማዳበሪያ 1 ኩንታል፣ ነጭ ማዳበሪያ 1 ኩንታል ነው። ይሄ ኩትቻ አፈር ስለሆነ ያንተ ዝሮ ዝሮ በዘር ወቅት የሚደረገው ሙሉ ጥቁሩን ብቻ ነው። ደግሞ ይቺ ያንተ ማሳ አንድ ገመር ናት። የሚያስፈልግህ 25 ኪሎ ግራም ጥቁር፣ 25 ኪሎ ግራም ነጭ ነው። የዘላለም ገመድም አዘጋጅተሃል። ይሄ ገመድ ዝሮ ዝሮ የሚያገለግለው ለመስመር ማውጫ ነው። ችካልም አለው፣ አሪፍ ነው። ሃይላንድም አዘጋጅተሃል፣ አሪፍ ነው። ሃይላንዷ ይቺ መበሳት አለባት። ሃይላንድ ደግሞ ሲመረጥ ጠንከር ብሎ ጫን ጫን ስናደርገው የሚረጭ ነው መሆን ያለበት። በጣም ልምጥ ልምጥ የሚል መሆን የለበትም። አዲስ ነው መሆን ያለበት። ይቺ ከተበሳይ በኋላ የእስክሪብቶ እንትኗን ውስጧን እናደርግባታለን። ጋሸው ሀይሎ አንዷ ላይ ሳንቀድ የእስክሪብቶ ዘንግ ባናደርግባት ምንድን ችግር ያመጣል? አይ ዝሮ ዝሮ ከሀይላንድ ላይ ዝም ብለን ብንዘራው ብዙ ብዙ ጤፍ እያሾለከ ዘሩ ይሞላብናል እና የግድ የእስክሪብቶ እንትን ያስፈልገናል። በጣም ጥሩ። እቺ ደግሞ ሌላኛዋ ቁሳቁስ ናት። ዝሮ ዝሮ ማዳበሪያ እየቀነስነ የምንዘራባት ናት። ይህንም አዘጋጅተሃል፣ ጥሩ ነው። እኔ አንተ የምጠይቅ ጥያቄ አለ። ነገር ግን አሁን ነጭ ማዳበሪያ ወይም ዩሪያ እንደ ዳፖ ማዳበሪያ በዘር ወቅት ብንጠቀም ምን ይላል ወይስ ምን ችግር ያመጣል? በሁለተኛ ደረጃ ደግሞ እኔ የምጠቀመው አሁን ምርጥ ዘር ነው፣ ምርጥ ዘር ነው የምጠቀመው። ግን ምርጥ ዘር አልቦ በሌላ ዘር ብዘራ ብጠቀምስ የሚያመጣ ችግር ምን አለ? እስኪ መልስ። እንደ ዳፖ ማዳበሪያ በዘር ወቅት ጊዜ ነጭ ማዳበሪያ ወይም ዩሪያን ብንጠቀም ችግር ያመጣብናል? ሁለተኛስ ዘር ደግሞ አሁን እኔ ምርጥ ዘር እየተጠቀምኩ ነው። ነገር ግን ምርጥ ዘር አልቦ አምና የዘራ ነውን የአካባቢ ዘር ብንጠቀመው ምንድን ነው የሚያመጣው ችግር? ሌላው ጥያቄ የአካባቢ ዘር ብንጠቀም ችግር ያመጣል ነው። እንግዲህ ምርትና ምርታማነትን ለማሳደግ ሶስት ነገሮችን የግድ መጠቀም አለብን። አንደኛው ምርጥ ዘር፣ ሁለተኛ በመስመር፣ ሶስተኛ ማዳበሪያ ነው። ስለዚህ አንዱን ካጎደል ነው ምርትና ምርታማነታችን ይቀንሳል ማለት ነው። ስለዚህ ማዳበሪያ በዘር ወቅት የማንጠቀምበት ለምን መሰለህ? አንደኛ ጤፍ ጀርሚኔት የሚያደርግ ብዙ ጊዜ ነው፣ ብዙ ሰዓት ይፈጃል። ስለዚህ ለብቅለት ነጭ ማዳበሪያ አያስፈልገውም። እንግዲህ ነጭ ማዳበሪያ የሚያስፈልገው ከተዘራ ከ15-18 ቀን አንደኛ አረም እንደታረመ ነው። ሁለተኛው ደግሞ ቃሪውን ከ35-40 ቀን ባሉት ይጨመራል። ደግሞ ያው የተግባሩን ላሳይህ፣ ወደ ተግባሩ እንሂድ። መጀመሪያ እንግዲህ ገመድ እንወጥራለን። አሁን መስመር አውጥተናል። እንግዲህ ዘር እየዘራን ነው። ማዳበሪያን ደግሞ ከ5-7 ሴንቲሜትር ከፍ ብለን እንጥላለን። እሺ፣ ጤፏ እንደዘራናት እንግዲህ ከ5-7 ሴንቲሜትር ከፍ አድርገን ማዳበሪያዋን እንጥላለን። ከዚህ በኋላ በ20 ሴንቲሜትር ወይም በአንድ ስንዝር ደግሞ ከፍ አድርገን እሺ፣ ገመዱን ወጥሬ ገመዱን ወጠርና ልክ እንደ ቅድሙ ጤፋን እንዘራለን። ከ7-5 አሁንም ራቅ ብለን ጤፍና ማዳበሪያ እንዳይገናኝብን ከፍ አድርገን እንጥላለን። አሁን ከዚህ ላይ ጋሽ ዘላለም የምታየው ማዳበሪያውና ጤፉ ከተቀላቀለ የመቃጠል ጸባይ ስለሚኖረው ነው። ከ5-7 ከፍ አድርጌ ጣልኩ። ጤፍ በመስመር እየዘራን ነው። መስመር መስመር 20 ሴንቲሜትር ነው እርቀቱ። ከማዳበሪያው እስከ ዘሩ ወይም እስከ ጤፏ ከ5-7 ሴንቲሜትር ነው። በዚሁ እርቀት እየዘራን እንሄዳለን። ግልጽ ነው አይደል? ግልጽ ነው፣ ገብቶኛል። አቶ ጋሽ ያስተማርከኝ ትምህርት ጥሩ ነው። ከመስመር መስመር አንድ ስንዝር ወይም 20 ሴንቲሜትር ነው ያልከኝ። ከዘሩ እና ከማዳበሪ ያለው ርቀት 5-7 ሴንቲሜትር ነው ያለው። ይሄን ይዤ እንግዲህ ከልጆች ጋር ያው አስተምረኛል። በዚህ መሰረት መጠቀም ነው አይደል? አዎ፣ በጣም አሪፍ፣ በጣም አሪፍ። የምጠይቀው ጥያቄ አለኝ። ዘርና ማዳበሪያውን በአንድ ላይ ብንዘረው ምን ችግር ያመጣል? ሁለተኛው ጥያቄ አዎ፣
ይሄ በመስመር መስራት አንደኛ ጉልበት ይጠይቃል፣ በሁለተኛ የሰው ኃይል ይጠይቃል፣ ጊዜን ያባክናል። ይሄስ እንደ ባለሙያ እንዴት ትላለህ? እንዲካቸው ጥያቄዎች በጣም አሪፍ ናቸው። ወይም የመጀመሪያው ጥያቄ እንግዲህ ዘርና ማዳበሪያ ቢቀላቀል ምን ችግር ያመጣል ነው። ዝሮ ዝሮ ችግር አለው። ህይወት ያለውና ህይወት የሌለው ሲገናኝ እንግዲህ ማዳበሪያው ህይወት የለውም፣ ዘሩ ህይወት አለው። ሲደመር ኬሚካል ነው፣ ይመርዘዋል፣ ይቃጠላል። የመቃጠል ባህሪ ስላለው ሁለቱ መገናኘት የለባቸውም። ቅድም ባሳየው እርቀት ነው መዘራት ያለበት። ሁለተኛው ጥያቄ እንግዲህ በመስመር ስንዘራ ጉልበት ይፈጃል ነው። ዝሮ ዝሮ ትክክል ነው፣ ጉልበት ይፈጃል። በፍተና ብዘራ ከአንተ ማሳ ላይ አንድ ገመድ አለች፣ ከዚህ የምታገኘው ከአስር ኬሻ አይበልጥም። በመስመር ከዘራኸው ግን 15 16 ኬሻ ታገኛለህ። ለዚህ ዘሪ ብታወጣ 200 ብር ነው። ስለዚህ አዋጭነቱ በመስመር ዘርቶ ደህና ገቢ ማግኘት ስለሆነ እንግዲህ ጉልበቱን ገዝቶም ቢሆን መዝራት ነው የሚሻለው። ግልጽ ነው አይደል? ግልጽ ነው። በጣም ጥሩ ነው፣ ገብቶኛል። እንግዲህ ካልሰሩ ማግኘት አይቻልም። አዎ ደህና ምርት እናገኝ እንጂ እሺ፣ ችግር የለም። ጤፍ በመስመር ስንዘራ መጠንቀቅ ያለብን ምንድን ናቸው? የመጀመሪያው መጠንቀቅ ያለብን ዘርና ማዳበሪያ እንዳይገናኝ ማድረግ ነው። የቅድም ያልነው እንዳይቃጠል ማለት ነው። እርቀቱን መጠበቅ ነው። እንግዲህ እርቀቱ ከመስመር መስመር 20 ሴንቲሜትር፣ ከዘሩ ማዳበሪያው ከአምስት ከሰባት ሴንቲሜትር። በተጨማሪም እንግዲህ በምክረ ሀሳቡ መሰረት ምርጥ ዘር ማዳበሪያ መጠቀም አለብን። እንግዲህ እነዚህ ጤፍ በመስመር ስንዘራ መጠንቀቅ ያለብን እነዚህ ነገሮች ነው። እሺ እንግዲህ አቶ ዘላለም ያው ጤፍ በመስመር ሳሳይ ቆይቻለሁ። እንግዲህ ያው እኔ የተወሰነ ላሳይህና አንተ ከቤተሰቦች ጋር ሆነ ተጨርሰዋል ይሄንን። እሺ አቶ ጋሻው፣ እሺ ችግር የለም። ያው ትምህርቴን ጨርሻለሁ። እንግዲህ አንተም ፈቃደኛ ሆነህ ይህን ያህል ሰዓት ለመማር ሙሉ ጊዜን በመስጠትህ አመስግኛለሁ። እንግዲህ ዙሮ ዙሮ በተማርከው መሰረት ያሉትን ማሳዎች በሙሉ በመስመር እንድዘራ እንግዲህ በጣም ነው የማመሰግንህ። እሺ እንግዲህ አቶ ዘላለም ትምህርቴን ከዚህ ላይ ጨርሻለሁ። አንተም ባየኸው መሰረት እንግዲህ ቀሪ ማሳዎችን ሁሉንም በመስመር ዝራቸው። አንተም ሙሉ ጊዜን ለእኔ በመስጠትህ በጣም አመሰግናለሁ። በጣም አመሰግናለሁ አቶ ጋሻው። ያው ያስተማርከኝ ትምህርት በጣም ጠቃሚና ጠቃሚ ነው። በቃ እንግዲህ በጣም አመሰግናለሁኝ። እኔም ከልጆች ጋራ በተሰጠው ትምህርት መሰረት ያው አሟላለሁ፣ ዘራለሁ። በል በቃ ሰላም ዋል። ሰላም ዋል። ሰላም ያገናኝ። አትጥፋ ዘንበላ። እሺ በመስመር ስንዘራ መተግበር ያለባቸው ነጥቦች አንደኛው የማሳ መረጣ ነው። የማሳ መረጣ እንግዲህ ለጤፍ ተስማሚ የሚሆነው ቀይ ቡናማና ጥቁር አፈር ነው። ሁለተኛ የማሳ ዝግጅት ከሶስት እስከ አምስት ጊዜ ማረስ። ሶስተኛ የግብዓት አጠቃቀም ለጥቁር አፈር አንድ ኩንታል ኤንፒኤስ፣ አንድ ኩንታል ዩሪያ፣ ለቀይ አፈር አንድ ኩንታል ኤንፒኤስ 0.5 ዩሪያ እንጠቀማለን። ምርጥ ዘር ለሄክታር 15 ኪሎ ግራም እንጠቀማለን። ለአንድ ጥማድ እንግዲህ 3.75 እንጠቀማለን። 25 ኪሎ ግራም ጥቁር 12.5 ዩሪያ እንጠቀማለን። አራተኛ
መስመር መስመር ያለው ርቀት 20 ሴንቲሜትር እዚህ መጣን አለበት። አምስተኛ የትግበራ ነጥብ እንግዲህ ካዘሩ እስከ ማዳበሪያው ከ7 እስከ 5 ሴንቲሜትር ርቆ መጣን አለበት። የጤፍ በመስመር አዘራር በዚያ ከፈለጋችሁ የአካባቢ ግብርናዎችን መጠየቅ ትችላላችሁ። ካለያም በ828 በስልክ የነጻ ወል ትችላላችሁ። ዳመጣችሁኝ አመሰግናለሁ። አንቺ የልምታዊ በረንታይ ካለሽበት ወጣን ወዲዬ ነሻሉ በረንታን አንቺ የልምታልሽ በረንታን አለብኝ ውለታን ነይ ስለሽ እስቲ ልገዝግዛ